የሰላም ጅረት የሬዲዮ ፕሮግራም ነው። የሰላም ጅረት የሬዲዮ ፕሮግራም በአቤኔዘር ሰፖርቲንግ ኤንድ ዴቨሎፕመንት አሶሲኤሽን ግሎባል ፒስ ባንክ ፕሮግራሙ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር ዘወትር እሁድ በዚህ ሰዓት የሚቀርብ ዝግጅት ነው። የሰላም ጅረት በሚሊየን የሚቆጠሩ ዜጎች በየለቱ ከቦታ ቦታ ተሽከርካሪን በመጠቀም ይንቀሳቀሳሉ። ጉዞ ከአጭር ደቂቃ እስከ ለታት ከሰፈር እስከ ክፍላት ሀገር ከዛም ከፍ ካለ ድንበር ተሻጋሪ ድረስ ይተማል። በሰላም ወጥቶ በሰላም መግባት እንዲቻል ሰላማዊ የትራፊክ እንቅስቃሴ እንዲኖር የዜጎች ደህንነት ተጠብቆ የሰዎች ልቦና እንዳይሰበር ትራፊኩ ሰላም ምን መሆን አለበት? በትራፊክ አደጋዎች ህይወት ሲጠፋ አካል ሲጎድል ንብረት ሲወድም ኢኮኖሚው ጋሬጣ ሲገጥመው ለድህነት ተጨማሪ በር ሲከፍት ተመልክተናል። ይህንን አደጋ ለማጥፋት ባይቻል እንኳን ለመቀነስ በብዙ ከሚሰሩ ባለድርሻ አካላት መካከል የትራፊክ ደህንነት መጠበቂያና መቆጣጠሪያ ዋናው ነው። ይህንን ለማገዝ ከሚተጉ አስፈጻሚዎች የትራፊክ ፖሊሶች አንበሳውን ድርሻ ይወስዳሉ። ለመሆኑ ትራፊክ ስንል ምን ማለታችን ነው? ሰላማዊ ትራንስፖርትስ? ጉዞዎቻችንና ወጥቶ መግባቶቻችን ሰላም ናቸው? የገጠሙን ችግሮች ምንድን ናቸው? የትራፊክ እንቅስቃሴ ሰላም ያለውናት አገር ሰላም አላት ማለት ይቻላል? አሽከርካሪዎች፣ ረዳቶቻቸው፣ ተሳፋሪዎቻቸው ያላቸው ግንኙነት በኢትዮጵያ ሰማይ ስር ሰላማዊ ነውን? ምን መፍትሄ ብንነጋገር ሰላማዊ የትራፊክ ፍሰት ይኖረናል? ውድ የሰላም ጅረት የራዲዮ አድማጮች፣ ይህን ርዕሰ ጉዳይ ለማውጋት ከእናንተ ጋር በቀጥታ ዛሬ መስከረም 27 2016 ዓ.ም ተገናኝተናል። እንደምን ሰነበታችሁ? የሰላማችሁ መብዛት ለእኛ አዘጋጆች ትልቁ ሽልማታችን ነው። ከልባችን ትጉ መሻት ከወገባችን ጉንበስ ብለን የከበረ ሰላምታችንን እናቀርባለን። ልትረዱ ለወደዳችሁ አድማጮቻችን በስልክ ቁጥራችን በ046-220-08-60-61 ሀሎ በሉን። ቴክኒኩን ዛሬ ምንን በመቆጣጠር በተገቢ ወደ እናንተ ታደርሳለች። ይህ አቤኔዘር ሰፖርቲንግ ኤንድ ዴቨሎፕመንት አሶሲኤሽን ከስሩ ባለው ግሎባል ፒስ ባንክ እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ዝግጅታችን ነው። የሰላም ጅረት ዋና ሳጅን ኤፍሬም፣ ይህን ጥሪ አክብረ ለዚህ ውይይት ፈቃደኛ ስለሆን ከልብ አመሰግናለሁ። እንኳን ደህና መጣ። እንኳን አብሮ ቆየ። ዛሬ የምናወራው ትራፊክ ነው። ዛሬ የምናወራው የትራፊክ እንቅስቃሴና ፍሰት ነው። ዛሬ የምንነጋገረው የትራፊክ እንቅስቃሴ በኢትዮጵያ እንዴት አድርጎ ሰላም መሆን ይችላል? ለሰላምስ የሚያዋጣው አንዳች አስተዋጽኦ ምንድን ነው? ወደዛ ከመግባቴ በፊት እንደው ምናልባት አድማጮች ያውቃል፣ በሐዋሳ ከተማ አካባቢ ያለ በተለይ የሚያሽከረክር ሰው በብዛት ያውቃል። በንቁ ተሳትፎ ስራውን ወዶ ከሚሰሩ የፖሊስ አባላት የትራፊክ ፖሊስ አባላት ውስጥ በግንባር ቀደምትነት የሚጠቀስም ነው ሳጅን ኤፍሬም። እና እንደው የስራ ድርሻ እና በስራ የቆየበት አመታት ምን ይመስላል? የትራፊክ ፖሊስ ለመሆኑ በዚህ እንቅስቃሴ ውስጥ እንድትሆን ያበቃ በቂ ምክንያት ምንድን ነው? እሺ፣ አመሰግናለሁ። ዋና ሳጅን ኤፍሬም ወንዶሰን እባላለሁ። የሲዳማ ክልል ፖሊስ ጠቅላይ መምሪያ የትራፊክ አደጋ መከላከልና ቁጥጥር ዳይሬክቶሬት የትራፊክ ሞተረኛ አጀባ ማስተባበሪያ ኃላፊ ነኝ። እንግዲህ ያው በስራ የቆየሁት ከ15 አመታት በላይ ነው። የትራፊክ ፖሊስ እንግዲህ ለመሆን ያበቃኝ አጋጣሚ ያው በመጀመሪያ ፖሊስ መሆን አለበት። የፖሊስን ሳይንስ ከተማርክ በኋላ ፖሊስ ሆነ ከሰራህ በኋላ ነው እንደገና በፖሊስ ውስጥ የተለያዩ ሙያዎች አሉ። እነዛ የተለያዩ ሙያዎች ልክ የውስጥ ውድድር አይነት ይወጣሉ። ለምሳሌ የምርመራ፣ የትራፊክ ፖሊስ፣ የፎረንሲክ እንደሚባለው የተለያዩ የአሻራ ምርመራዎች ልክ በዛ ሰዓት ሲወጣ እኔም ተወዳድሬ በወቅቱ የትራፊክ ፖሊስ ውድድርና ልፌ እንዳውም በቀጥታ ነው የተመረጥኩት። በወቅቱ በማሰልጠኛም ከፍተኛ ውጤት በማምጣት የተመረጥኩት አንደኛ ነው የወጣሁት በእኛ ኮርሶች። ከዛ በኋላም ደግሞ በፖሊስ በዛኔ በደቡብ ክልል ፖሊስ መምሪያ ነበረ። እንዳውም በወቅቱ ኮሚሽነር አድማሱ አንጎ፣ ረዳት ኮሚሽነር ጌታቸው አስረስ፣ እነሱ ያው ተሳትፎ የናቁ ስለነበር በቀጥታ ነው የተመለመልኩት። ከአስር ልጆች በቀጥታ ነው ተመርጬ ያለፍኩት። ከዛም ስልጠና ገባው። የትራፊክ ፖሊስ ስልጠናን ተለጠንኩኝ። እዛም የከፍተኛ ውጤት በማምጣት ነው በትራፊክ እንኳን የተመረቅኩት። በጣም ለምን ፍላጎቱም ነበረኝ ስለነበረኝ
ከፍተኛ ውጤት አምጥቼ ነው በዛም የተመረኩት። በጣም ጥሩ ነው። ብዙ ጊዜ ትራፊክ የሚለው ቃል ሲነሳ ከሌላ ትርጓሜ ጋር የሚያያይዙት የተሳሳተ አረዳዳለ። ትራፊክ እና ትራፊክ ፖሊስ ያለ መለየት አለ። ደሞኛ ማህበረሰብ ውስጥ በጣም ጥቂት የማይባል ቁጥር ትራፊክ መሆን ብዙ ሰው ይፈልጋል እና ትራፊክ መሆን በቃ በመለመል እንዲማደርግ ብሎ በቃ ትራፊክ መሆን ገንዘብ ማግኛ መንገድ ነው ብር ማተሚያ ነው ብሎ የሚያስቡ እና ይሄ ነገር ራሱ ሰላማዊ ነው ዲፕሎማሲ። እስቲ መጀመሪያ ትራፊክ የሚለውን እንበይና ወደዛ እንምጣ። እሺ አመሰግናለሁ። ትራፊክ ማለት እንቅስቃሴ ነው። ማንኛውም በመድር ላይ በየብስ ላይ የሚንቀሳቀስ ነገር ተንቀሳቃሽ ነገር ሁሉ ትራፊክ ይባላል። ትራፊክ ፖሊስ ማለት ደግሞ በመድር ላይ ያለውን ተሽከርካሪዎችን ድምጽ አልባ የሆኑ ወይ ሞተርም የሆነ ያለ ሞተርም የሚንቀሳቀሱትን የሚቆጣጠር በአዋጅ ስልጣን በሚኒስትሮች ምክር ቤት ስልጣን የተሰጠው ትራፊክ ፖሊስ ወይም ትራፊክ ተቆጣጣሪ ይሆናል። ትራፊክ ማለት እና ትራፊክ ፖሊስ እና ትራፊክ ይለያያል። ትራፊክ እንቅስቃሴ ነው። የትራፊክ ፖሊስ ያን የሚቆጣጠር ያን ነገር የሚቆጣጠር ይለያያል። ሁለተኛ ደግሞ ትራፊክ ፖሊስ አሁን ቀደም እንዳልከው የተዛባ አመለካከት በሰዎች ዘንድ አለ። በርግጥ ያው አንዳንድ ሰዎች ከመያዩት ነው ከመያዩት ሁሉም ሙያ ላይ ያው ችግሮች ይኖራሉ። ሁሉም የተለያየ ሙያ ላይ የኛ ሙያ ላይም አሁን ሰዎች ብዙ አመለካከት አላቸው። ግን ትራፊክ ፖሊስ በህዝብ እና በመንግስት አደራ ተጥሎበት የሰዎችን ማለት በግርም የሚንቀሳቀሰውም አሽከርካሪዎችም በሰላም ወጥተው በሰላም እንዲገቡ ህዝቡን ለማገልገል የተመደበ አካል ነው። ይሄን ማለት ደግሞ ምንድነው ትራፊክ ፖሊስ አገልጋይ መሆኑን አውቆ መስራት ነው ያለበት። እንደዛም ነው መንሰራው ተረርተኛላ እንጂ አሁን አንዳንድ ክራይ ሰብሳቢነት የተለያየ አመለካከት እንደዚህ ሰውም ራሱ አሁን ራሱ አንድ አሽከርካሪ ምንም ሳይለው ትራፊክ ድንገት ለሌላ ሰላማዊ ቁጥጥር መንጃ ፈቃዱን ለማየት ወይም ይሄ ቦሎ የሚባለውን ቼክ ለማድረግ መጥቶ ሰላምታ ሲሰጥ ቀድሞ ብር ጠቅሎ የሚያዘጋጅ ሰዎች አሉ። በቀጥታ እሱን ፈልጎ ነው ብሎ የማሰብ ነገር እና ይሄ ራሱ የአሽከርካሪዎችን ስለ ልቦና በሙያው ላይ ያሉ ሰዎችንም ራሱ ጫና ላይ የሚከቱ ነገሮች እንዲህ አይነት የተዛቡ ነገሮች አሉ እና ከምን የሚመነጩ ናቸው እነዚህ የትራፊክ ስነስርዓት እና ደንብ ዲሲፕሊን የሚባለው ራሱ የወታደራዊ ስልጠናም ይሰጣል ከመልመላው ጀምሮ በትክክል እነኚህ ስነ ስርዓቶች ምንድናቸው? ጥሩ አሁን በአዋጅና ደንብ አለ። ለምሳሌ አዋጅና ደንብ ላይ በግልጽ ነው የተቀመጠው ትራፊክ ፖሊሱም ካጠፋ የስነ ምግባር ችግር ካለበት ከሙያው እስከ መነሳት ድረስ አለ። አዋጅ 395 ህዝባር 2009 የወጣው አዋጅ በሚኒስትሮች ምክር ቤት። ነገር ግን ቀደም እንዳልከው በሹፌሮች ጋም አሁን ቀደም ተቅሎ እንደዚህ ምናምን ባልከው አንዳንዴ እኮ ነው የሚገጥመኛል ሮጦ እንደዚህ የመምጣት ሁኔታዎች አሉ። ያኔ አንተ በመጀመሪያ ደረጃ ትራፊክ ፖሊስ ተሽከርካሪው ጋር ተጠግቶ ሰላምታ ሰጥቶ በክብር አዎ ማንነቱን አስተዋውቆ ከዛ በኋላ መንጃ ፍቃድ ከጠየቀ በኋላ ወደ ቁጥጥር ይላል። ለምሳሌ የህዝብ ትራንስፖርት ከሆነ ተርፍሰው ተቆጣጣራለ፣ ቴክኒክ ማረጉን ቦሎ ተቆጣጣራለ፣ ሶስተኛ የመድን ፈንድ የመንገድ እሱ መለጠፉን ኢንሹራንስ የሚባል ኢንሹራንስ ሶስተኛ መድን ፈንድ እሱ እንዳውም ካለጠፈ መንቀሳቀስ አይችልም። ሰሌዳ የኋላ የፊት መኖሩን ታረጋግጣለ። እንኝን ካረጋገጥክ በኋላ እዛው ህብረተሰቡ ጋር እያየክ ሰላምታ ሰጥተክ በሰላም ጥፋት ካለበት እዛው በግልጽ ጥፋቱን ነግረው መታስተምረው ቀላል ጥፋቶች ከሆኑ አስተምረ ተለቃለ እዛው ፊት ለፊት መትከሰውም ከሆነ እዛው ህዝብ ፊት ለፊት ነው። አሁን እንዲ ከጀርባ የሚደረጉ ነገሮች ካሉ ግን ዝም ብላውና አንተ ሳትቆጣጠር እንኳን ከጀርባ ቆመ መንጃ ፍቃድ ሹፌሩ ወርዶ የመቆጣጠር አይነት ህጉም አይፈቅድም። ካረከው ህብረተሰቡ ሌላ ጥርጣሬ ውስጥ ነው የሚገባው። ልክ ነው። ይሄ ነገርም መቀረፍ አለበት። ይሄ ነገርም እኛ ተክተን እየሰራን ነው መሻሻል ይችላል። በጣም ጥሩ ዋና ሳጅን ኤፍሬም። የትራፊክ ስራ በጣም በጣም ፈታኝ ከሚባሉ የስራ ዘርፎች ውስጥ ነው። ብዙ ጭቅጭቆች ያሉበት፣ ብዙ ክርክሮች የሚነሳበት። አንድ የትራፊክ ፖሊስ ተቆጣጣሪ ትራፊኩን የሚቆጣጠረው ሰው የስራ ሰዓት ሁሉ በጣም ረጅም ነው። አንዳንዴ 10 ሰዓት 11 ሰዓት ለሊት ይወጣል። ዝናብ ሆነ ፀሐይ ሆነ አመት ባል ሆነ እዚህ ሆነ የሚባል ነገር የለም። በሞታው ላይ ይገኛል።
بابزانيو انت بزي نغير تتواقال لمثالي متادرغاچو يا ترافيك انكسقاسيو تشوحلو كتماو لا سيتاي يا لمدكم يمسرات عند عند غزي بمن مكنياتو اسكمي بال درس اندو كترافيك موياوچو سنني فتاني نغروج اندابال بمن منغد بيوطاو بقرطنت سلاماي يا هنا يا ترافيك انكسقاسي ماسكبر يچلا اش امسكنالو اونات لمناغر يا ترافيك بوليس سرا اجيك ادكامي ብዙ ፈተናዎችን መቋቋም መቻል ያለብህ ነው ቀደም እንዳልከው የትራፊክ ፖሊስ 12 ሰዓት ወጥቶ ማታ 3 ሰዓት ነው የሚገባው ተመሳሳይ ሁሌ ሁሌ በእነዚህ መሐከል ውስጥ የቁርስ ሰዓት አለ የምሳ ሰዓት አለ ከዛ ውጪ ምንም ነገር የለም ተመሳሳይ ነው ስለዚህ አሰልቺ ነው ስራው ግን የተጣለብህን የህዝብ አደራ የመንግስት አደራ ሙያ ከተጣለብህን እንደገና ፖሊስ ነው ፖሊስ ቶን ቃል ገብተ ቃል ኪዳንን ገብተ ነው ተመጣው እዚህ ጋር ስለዚህ አንተ መታየዋን መድከምህን አይደለም መድከምህን ሳይሆን አንደኛ ኃላፊነት የጣለብን ኃላፊነት ለመወጣት ዝናብ አትል ብርድ አትል ፀሐይ አትል እነዚህ ነገሮች ሁሉ ተቋቁመን ነው መስራት ያለብን ችግሮች አሉ ለምሳሌ ቤተሰብ ይኖርሃል በበዓልቀን አንተ በበዓልቀን ስራነክ ኃላፊነት ነው አንተ ፖሊስ ሌላውን ነው የሚጠብቀው እሱ በሌላ ሰዓት ነው መዝናናትም ካለበት ከበዓላት ውጪ ፖሊስ በዓል ከመድረሱ በፊት ከሳምንት በፊት ስታንድ ባይ ነው የሚሆነው ለምን የህብረተሰቡን ሰላምና ጤና ለመጠበቅ ትራፊክ ፖሊሱም ሁለቱን ነው ወንጀልንም ይከላከላል ሰው በሰላም ወጥቶ በሰላም እንዲገባም ፍሰቱን ይቆጣጥራል ቀድሞ አደጋም እንዳይደርስ ይከላከላል እነዚህ ሁሉ ስለሚወጣ አለ ችግሮች እንዳልከው ለምሳሌ እኔ አሁን ባለትዳር ነኝ የልጅ ልጆች አባት ነኝ በበዓል ልጆች ይፈልጉሃል እንደማንኛውም ወላጅ ብትገኝላቸው ደስ ግን ኃላፊነትህ ነው በቃ እዚህ ጋር የሙያ ግዴታ ነው በዓል አንተ ሌላ ቀን ነው በበዓል ቀን በቻልከው መጠን የሌላውን ማህበረሰብ የሰፊውን ህዝብ ጥቅም ነው ማስከበር ያለብህ ስለዚህ ያው ፈተናዎች አሉ ግን ተቋቁመ ጠንካራ ሆነ አንዳንዴ ቤት እኮ ተኝተው ትገባለህ ወደ ቤት ለሊት ነው አዎ ሳታያቸው አዎ ይፈልጋሉ ይጓጓሉ ግን ያው ጠንካራ ላላገቡት ብዙም ችግር የለም ላገባ ነው ግን ጠንካራ የተዳራ ጋር ራሱ ቤተሰብህም ይረዳ ልጆችህም ይረዱ በቤተሰቡም አባላት የትራፊክ ፖሊስነት ሞያ የሚጠይቀው ነገር የሚያቆም በትክክል እሱ ነው ሰላማዊ ነገር የሚያመጣ ለብለዛ ይነኝ ነገሮች በጣም ፈታኝ ናቸው አሁን እንደውም በዚህ እድለኛ ነኝ በጣም በእውነቱ ባለቤት እግዚአብሔር ይስጣት ልጆች በጣም ደስ ይላል አሁን ኢትዮጵያን ማየት የፈለገ ሰው መናሪያ ይግባ ይባላል በእውነት በጣም ብዙ ድምጾች ተሰማሉ ሰዎች ደክመው ይመጣሉ ገበያው አለ ግርግሩ አለ ሾፌሮች አለ ረዳቶች አሉ ዘመናሪያ ውስጥ የሚፈጠሩ አንዳንድ ጊዜ ደግሞ ከመናሪያ ከሹፌሮች ከዛ አካባቢ ካሉ የሚወጡ አንዳንድ ቃላቶች ራሱ እንደው ዩኒቨርሲቲ ገብተው በዚህ በጣም ብቻ ተናገሩ ተብሎ ኮርስ የተሰጣቸው እስኪ መስል ከተሳፋሪ ጋር የሚገቡት ይሰጣ ገባል እዚህ መሃል ሁሉ ትራፊክ ፖሊስ ይገባል እንደዚህ አይነት ነገር አለ በተመሳሳይ መልኩ ደግሞ ራሳቸው ረዳትና ሹፌር አንድ መኪና አዘጋጅተው ተሽከርካሪ አዘጋጅተው አገልግሎት ሲሰጡ አገልግሎቱን የሚሰጡት በተሽከርካሪው ላይ ሙሉ መብት እንዳላ እነሱ ብቻ እንዳላቸው አድርጎ የማሰብ ነገር አለ ትርፍ መጫን አለ ሙገደኝነቱ አለ ያለ መስመር ማስጓዝ አለ ይሄ ነገር ሁሉ ጊዜ የትም ቦታ ቢገኝ ተጋበል ነው በቃ ተጋበል የሚሉ ነገሮች አሉና እንደው እንደ ባለ ንብረት እንደ አሽከርካሪ የፖሊሱንም ስራ ከማቅለል የሰውንም ሰላም ከማስፈን አንጻር ምን ቢደረግ ተመክራለህ አንተም ሰላማዊ የትራንስፖርት እንቅስቃሴ እንዲኖር እሺ አመሰግናለሁ በርግጥ አሁን ያልካቸው ችግሮች አሉ ምንም ይካር ነገር አይደለም መናሪያ አካባቢ ግን አሁን የኛ የትራፊክ ፖሊስ ስራ ያው ከመናሪያ ውጪ ነው ከመናሪያ ውጪ የሚደረጉት እንቅስቃሴ ነው በርግጥኛ እንደ ክልል ከትራንስፖርት ባለስልጣኖች ጋር ለምሳሌ ክልሉ የትራንስፖርት መንገድና ልማት ቢሮዎች ጋር በመተባበርና አሁን ያለንሳቸውን ችግሮች እስከ መናሪያ ድረስ ዘልቆ በመግባት ችግሩን ለመፍታት ሰፊ ስራ እንሰራለንም እየሰራንም ነው ለምሳሌ አሁን ቀደም እንዳልከው አንድ ተሳፋሪ ተሳፍሮ ወደሚሄድበት ቦታ ለዛ ነገር ታሪፍ ከፍሎ የሚሄድ መብት አለው
ተሽከርካሪው ደሞ ለዛ የተመደበው ደሞ አሽከርካሪ ያንን ተሳፋሪ በተመደበበት ስምሪት ወስዶ በከፈለው በታሪፉ መሰረት የማድረስ ግዴታ አለበት። ከዛ ውጪ አንተን ውረድ አልጭንም እንደዚህ ነው ማለት አይችልም። አዎ ብራስ በተቀመጥከው ወንበር ላይ ራስ እሱ ነው የሚያዘው ተጋበል እንደዚህ አይችልም። አንደኛ ምንድነው አለኮ ችግሮች ግን ህብረተሰቡም ይሄን ነገር መጋፈጥ መቻል አለበት። እኛ ሁሉን ቦታ ላደርስ ትችላለ። ለምሳሌ እንደዚህ ቢለው ከወንበር በላይ ሲጫን አልጫንም ብሎት ከሰደበው ካመናጨቀው ትራፊክ ፖሊስ የሚቆጣጠርበት ጣቢያ ላይ ሲደርስ መንገር ላይ ሲደርስ ያንን አቤቱታ ማቅረብ አለበት። ይችላል ከዛ በኋላ በህግና ደንቡ መሰረት አዋጁ በሚፈቅደው መሰረት ተቀጣዋለህ። ተሳፋሪን መስደብ ማመናጨቅ አይችልም። ከታሪፍ በላይ መቀበል አይችልም። ከተፈቀደለት ወንበር ወይም ከክብደት መጠን በላይ መጫን አይችልም። ይሄ አንደኛ ለአደጋ ከፍተኛ ሚና የሚጫወት ነው። ከተፈቀደለት ጭነት ወይም ከክብደቱ ከመኪናው መጠን በላይ መጫን። ስለዚህ ህብረተሰቡም ያንን ነገር በደረሰበት ቦታ ለትራፊክ ፖሊሱ ማሳወቅ አለበት። ብዙ ጊዜ አልተለመደ ይሄን ነገር አያርጉም ህብረተሰቡ በቃ ትራፊኩ ማን ነው ሹፌር ወይ ረዳት ከተገደበለት መብት በላይ መብት ያለው ይመስልና የራሱን ነፃ መብት አሳልፎ ነው የሚሰጠው። ለዚህ ደግሞ አሁን ለምሳሌ ትርፍ መጫን አንዳንድ ሀገሮች ላይ እነ ኬንያ አካባቢ ላይ ይቀጣል። በትርፍ የገባው ሰው መንገድ ያለ ቦታ ያቋርጥ ይቀጣል። እኛ ጋር ይሄ ነገር የለም አይደለ? በህግም የተቀመጠ አለ። አሁን ለምሳሌ ለእግረኛ የተቀመጠ አለ 395 ዝባር 2009 ላይ ለእግረኛ ሁሉ አለ እስከ 40 ብር። ለምሳሌ ከዜብራ ውጪ ቢሻገር ያለ እግረኛ መንገድ ይያለ ቢሄድ አለ። ግን ተፈጻሚ አይደለም። እንጂ ህጎች ወጣ ተፈጻሚ አልሆነ እና ህብረተሰቡ ቢተባበርና ይሄንንም ቢያረክ እኛም በቁርጠኝነት የማስፈጸም አቅም ጨምሮ ያው ምንድነው በቁርጠኝነት መስራትና የማስፈጸም አቅም መጨመር አለበት። ቁርጠኛ መሆን አለበት። ቁርጠኛ ሆነ ስሰራ ማንኛውም ነገር መቆጣጠር ትችላለህ። ህብረተሰቡም ታዳ ጥቆማ በመስጠት ትርፍ አለመጫን አልጫንም በማለት ለምን በአላት አካባቢ ሲደርሱ ነው እንዳው የመኪና የትራንስፖርት ትረት እንጂ ብዙም ትረት የለም ያ አካባቢ የተሽከርካሪ ትረት እንደምታዩ። ስለዚህ ይሄን ነገር ተቀናይተን በመስራት ከትራንስፖርቶች ጋር ተቀናይተን በመስራት በናሪያ ውስጥ ያመናጭቃሉ ይሳደባሉ የተባሉ ነገሮችም ካሉኛ በቅርበት በመከታተል ችግሩን ለመፍታት እንሞክራለን። በጣም ጥሩ። እንግዲህ እናቃለን ይሄ ስራ በእውነት በጣም ከፍተኛ ክትትል የሚፈልግ ነው። ምክንያቱም ቀደም ሲል መግቢያችን ላይ እንደተጠቀሰው ብዙ ሚሊዮን የሚቆጠሩ ሰዎች ናቸው በአንድ ቀን ውስጥ የተለያየ ርቀት መጠን ያላቸውን እንቅስቃሴ የሚያደርጉት። ሌላ እንደው ብናነሳና ሰላማዊ ነገር ያመጣል በትራፊክ እንቅስቃሴ ውስጥ ብለን እናምናው ትራፊክ ፖሊስ ሲኖርና ትራፊክ ፖሊስ ሳይኖር አንድ ቦታ ላይ የሚተላለፉ ደንብ መተላለፎችና ህግ መጣስ አንዳንድ ጊዜም ወንጀል ይመስላል። በዚህም የተነሳ አደጋዎች ይበዛሉ። ለምሳሌ መብራት ላይ የቆመ ሰው ትራፊክ መኖር የትራፊክ ፖሊስ መኖር አለመኖሩን ካየ ብዙ ጊዜ ቀይ መብራቶች እየተጣሱ ገና ቢጫ ላይ ያለ የሆኑ ሰከንዶች ደግሞ እየቀሩ ያልፋሉ። አንዳንድ ጊዜ ደግሞ አስካውን ድረስ ኢትዮጵያ ውስጥ የማይገባኝ ነገር አብዛኛው ሰው መሪ ሲይዝ የመቆጣት የመነጫነጭ እንደዚህ አይነት ነገሮች ባህሪዎች ይታያሉና ገና ታች ወደ ኋላ ገብቶ መብራቱ እየቀረው ይያለ ክላክስ ማድረግ ወይም መብራቱ ሳይበራለት የሚሄድ ነገር አለ። እንደው ትራፊክ ቢኖር ባይኖር አደጋውን ራሱ ሲስተሙ የሚከላከልበት ደረጃ ላይ ተሰርቶ ይያለ እንዴ መሆኑ በምን መጠን የሰላማዊ ትራፊክ ፍሰቱን ይጎዳል ትላለ? እሺ መልካም። አሁን ኮጅግ በጣም የሚገርም ነገር ህግ የወጣው ለሰው ልጆች ነው። እንግዲህ ለአሽከርካሪውም ለእግረኛውም ነው የወጣው። ቀይ መብራት ሲበራ አትለፍ፣ አረንጓዴ ሲበራ እለፍ ተብሎ በህግ ወጥቷል ተምሯል። ሰውም እኮ ያስፈልገው ልክ ነው። ሰውም ያስፈልገው በቃ ለምን ነው ስርዓቱ በቃ ዛጋ ለዛኛው በኩል ደሞ ስለተፈቀደ በዛ በኩልም አደጋ ይደርስብሃል ቀይ በቃ ቁም። ግን ሰዎችን ነው የሚፈልጉት ብዙ አሽከርካሪዎች። እንዳልከው ትራፊክ ፖሊስ አለ የለም ነው። ግን የማንን ህይወት ነው መጀመሪያ የሚያጣው? የራሱን ነው። ቀጥሎስ አደራ ገብቶ ኃላፊነት ተሰጥቶት የጫነውንም ነው። ለምን እንግዲህ አንድ ሹፌር ከኋላ 12 ሰው 45 ሰው እነዚህን ጭኖ ኃላፊነት ተሰጥቶት ነው ያሽከረከረ ያለው። በህግ የተቀመጠ የትራንስፖርት ህግና አዋጅና ደንብን ከተቀመጠው ለምሳሌ መቆም የተከለከለ ማለፍ የተከለከለ ከዚህ ቶን በላይ ማለፍ የተከለከለ ለምንድነው የተጻፈው?
ለሱ ለአሽከርካሪ ለአሽከርካሪውና ለአው ግን ለሰው ነው በቃ ባጠቃላይ ይሄንን ካረክ አደጋ አለ ከፊት አደጋ ይደርስብሃል በዚህ ፍጥነት ሂድ በዚህ ፍጥነት በላይ ከሄድ አደጋ ይደርሳል ህጎችን ያለ ማክበሮች ይታያሉ ህግ ይወጣው የሰው ህይወትን ለማትረፍ ነው ስለዚህ አሽከርካሪው የደንብ አስከባሪው የተለ የሁሉም ህብረተሰብ ክፍል ግንዛቤውን ሰፋ አርገ ካልተሰራበት በዚህ ዙሪያ ያው እንዳለ አንድ በተናጠል ተቋም ወይም በተናጠል የትራፊክ ፖሊስ ደንብ አስከባሪ ብቻውን ግብ ሊመታ አይችልም አይችልም አዎ እንደዚህ የጋራ ትብብሮች የሚፈልጉ ነገሮች ናቸው አዎ ሳጅን እንደው አንድ ደሞ ሌላ አሁን ከስነ ባህሪ ጋራ የሚያዙ ነገሮች አሉ አሁን ስነ ባህሪ ላይ አንዳንዶች በመገደኛነት የሚጠቀሱ አሁን መኪና ከተማ ውስጥ ማሮጥ ወይ ተሽከርካሪ ማሮጥ እንደ ይሄ ገድል የሚመስል አድቨንቸር የሚመስላቸው ሰዎች አሉ። ጠጥቶ ማሽከርከር አደንዛዥስ መውሰድ ከመንገድ በተቃራኒ እያዩ ማሽከርከር ከባሻገር ያሉትን አንዳንድ ጊዜ ደግሞ ከተሳፋሪው አጠገባቸው ካለ ተሳፋሪ ጎን ጋር ልፍያ እየገጠሙ እንደዚህ አይነት ነገሮች ከባህሪ ከአንድ ሰው ስብዕና ጋር ተያይዞ የሚፈጠሩ ናቸው በዛም የተነሳ በርካታ አደጋዎች ተከስተው ለሰላም ጠንቅ ሲሆኑ ይታያሉና እንደው ራስ ወደ ሹፍርና የሚመጣው ሰው እነኚህን ባህሪያት ከማረቅ አንጻር በተለይ ደግሞ አልኮልና ደንዛዥ እጾችን ከመጠንቀቅ አንጻር ምንድነው መሆን ያለበት አሁን በጣም ብዙ ፈተና እየታየ ነው እሺ መልካም አሁን በ ለአደጋ መንስኤም ከሚሆኑ ነገሮች አንደኛው የጠጥቶ ማሽከርከር ነው አደንዛዥ እጽ መጠቀም ነው ሁለተኛ የደህንነት ቀበቶ ሳያስሩ ማሽከርከር ነው የቴክኒክ ጉድለት ያለባቸው አልኮል ጠጥቶ ያሽከረክሩ አልኮናው እንዳልከው አልኮል ጠጥቶ የሚያሽከረክሩ እነዚህ የመሳሰሉ ናቸው አንድ አሽከርካሪ እንግዲህ እነዚህ ነገሮች ተምሮ ነው የሚመጣው መንጃ ፍቃድ ሲወስድ ስልጠና ገብቶ ተሰጥቶት እነዚህ ነገሮችን አልፎ ነው የሚመጣው እነዚህ ነገሮች አልፎ የመጣው ስለዚህ ያንን ነገር ምንድነው እያወቀ ነው የሚያደርገው እንግዲህ ጠጥቶ ማሽከርከር ወይም ደግሞ አደንዛዥ ተጠቅሞ ማሽከርከር በህግ ያስቀጣል አዋጁ ላይ አለ ታስቀጣለ እነዚህንም አሁንኛ ጋር አንዳንድ ክፍተቶች አሉ ምንድነው ጠጥቶ ለማሽከርከር አልኮል ቴስተሩ መኖር አለበት በሱ ለከተው ነው እሷ ነገር አሁን ብዙ እየተሰራባት አይደል ለምንድነው ወደ ኋላ ይቀርው አሁን ተጀምሮ ነበርኛ የዛሬ 7 8 አመት አካባቢ ተጀምሮ ነበር ሰባም ነበር ኦኬ አባ እነዚህ ነገሮች መጥቋጠረው በዛ ነው ፍጥነቱን በራዳር ተቆጣጥራለ አሁን ጠጥቶ ወይም ደሞ ቅሞ አንተ ጋር ሲደርስ መቋጠሪያ ከሌለ መጥቋጠርበት መንገድ ሌላ መንገድ ነው ስለዚህ ሐላፊነቱን ራሱን መወጣት ያለበት መጀመሪያ አሽከርካሪ ሐላፊነቱ ከጠጣ ኖርማል አይምሮ አይደለም በስነ ስርዓት ማሽከርከርም በስነ ስርዓት መገመትም አይችልም መገመትም አይችልም ሲያሽከረክር መገመት አለበት የቱ ጋር መቅደም እንዳለበት ከርቡ የቱ ጋር እዚህ ጋር በዚህ ስፒድ የሚለውን አይምሩ እንግዲህ ባደረዳ እንትን ካለ ከተበረዘ ኖርማል አያስብም ስለዚህ ምንድነው አሽከርካሪው የራሱን ኃላፊነት ለምሳሌ ሌላ ተሳፋሪ አጠገቡ ሲያወራ ሌላውም ተሳፋሪ ተው ማለት መቻል አለበት እያወራኩ ሐሳቡን ይሰርቀዋል ልክ ነው ስታሽከረክርኩ ሁሉም የስሜት አካል እዛ ላይ ነው መሆን ያለበት አዎ ጆሮክ አይንክ እግሪ ይሰራል እጅ ይሰራል ሁሉም ነገር ነው የሚሰራው ስታሽከረክር ስለዚህ አጠገብም ያለው የሆነ ነገር ሊለው ይችላል ሲያጫውተው እነዚህ ነገር ደግሞ ተሳፋሪውም ተው ማለት መቻል አለበት ለምን የተሳፋሪውም ህይወት ነው የራሱም ህይወት ነው እነዚህ ነገሮች በዛ መንገድ ነው መከራፍ ያለበት በጣም ጥሩ እንደው ሌላ ምናልባት በዚህ በትራፊክ ፍሰት ላይ ከሚከሰቱ አንዳንድ ነገሮች ምናልባት ሰዎች በመሬት የሚያነሳቸው የሚፈጠሩ ነገሮች አሉ በዚሁ በትራንስፖርት በተለይ በከተማ ታክሲ በተለይ በባለ 3 እግር ተሽከርካሪዎች ላይ አሁን ባጃጅ ቲቪኤስ ምን ተብሎ የሚመጡ አሉና አንዳንድ ወንጀሎች ይፈጠራሉ ዝርፊያዎች አልፎ አልፎም እንደዚህ የነፍስ መጥፋት ነገሮች እየተከሰቱ ይታያሉ ይሄን ነገር በርግጥ ለመቆጣጠር የተሰሩ ሶፍትዌሮች ነበሩ QR ኮድ የሚባል ከተማው ሲያስተዋውቅ አንድ ስብሰባ ላይ እንዳጋጣሚ ተገኝቻለሁ የሐዋሳ ከተማ አካባቢ ላይ የሚሰሩ ትራፊክ ፖሊሶች ሁሉ ባለ ዘርፍ የሚመለከታቸው ወይ ዘርፍ ኃላፊዎች የተገኙበትና ይሄን አሁን አንዳንድ ነገሮች በርግጥ ከአቅም በላይ ነው ምክንያቱም ሁሉንም ነገር ትራፊክ ፖሊስ ላይ መልሰው ይችላል
እነዚ ነገሮች አሁን ከመከላከለ አንጻርና ሰላማዊ ወጥቶ የመግባት እንቅስቃሴ እንዲኖር ራሱ ካሽከርካሪ አከባቢዎች ለምሳሌ በመሐበር ነው የሚቆሙት እነዚ ባለ 3 እግር ተሽከርካሪዎች በተለይ እንዲ ጥቁማውን ሰላም ለማድረግ አንዱን አሁን ሲደባበቁ ሁሉ ይታያሉ የሆኑ ነገሮች ተከስተውና ህብረተሰቡስ ራሱ በዚህ ማሽከርከር ዙሪያ ያሉ ሰዎችስ ምን ሚና መጫወት ይችላሉ ከትራፊክ ፖሊስ ባሻገር? እሺ አመሰግናለሁ። እንዳልከው አንዳንድ ችግሮች አሉ አሁን በዚህ በባለ 3 እግር ተሽከርካሪዎች ላይ አሁን እንደውም በሂደት ቀስ በቀስ ያው ከተማውን ከተማው አድገት የተነሳ አንዳንድ መንገዶች እየተዘጉ መንገዱንም እየለቀቁ እየወጡ ነው። ግን ተሳፋሪው ሁሌ ሲሳፈር አሁን ቀድም እንዳልከው ሁሌ ሲሳፈር ምሽት ከሆነ ሰሌዳዎቹን ቀድሞ ማየት አለበት ውስጥ ማን እንደተቀመጠ ማየት አለበት ቀድሞ ምናልባት እንኳን ሌላ ነገር ቢፈጠር ሰሌዳውን ከያዘ ነገ በጥቆማም በተለያየ ነገር ማያዝ ይችላል ያን ነገር ህብረተሰቡ አንደኛ ማድረግ አለበት ሁለተኛ ምንድነው አሁን በእኛም ዙሪያ በትራፊክ ፖሊስ በትራንስፖርትም የተለያዩ ስልጣናዎች ይሰጣሉ። አሁን በቅርቡም የተለያዩ ስልጣናዎች ተሰጥቷቸዋል። ተሰብስበው ማለ 3 እግር ተሽከርካሪዎችና የከተማ ዳማስ ተሽከርካሪዎች ላይ ስልጣና ተሰጥቷል። ስልጣናው ግን እንትን ቀጣይነት ያለው መሆን አለበት። አዎ አንዴ ተጀምሮ የሚቆም መሆን የለበትም። በስነ ምግባር ሰላምን ከማስፈን አንጻር አሁን ለምሳሌ ባለፈው ወደ 60 ልጆች አሰልጥናል ተራስ ከባሮች ይሄን ነገር እንዲቆጣጠሩ አንደኛ የገቢ ምንጭ ኖራቸዋል ሁለተኛ ደግሞ ለኛ ለትራፊክ ፖሊሱም ለፖሊሱም አጋዣ ያላቸው ወንጀል እንዳይፈጸም ሰው በሰላም ወጥቶ በሰላም እንዲገባ አረጋውያንን አቅመ ደካማ አካል ጉዳተኛን ማይንድ ሴት ሳናቸውንም ያሻግሩልናል። እነዚህ ነገርኛም በስፋት አሁን መንግስት ገዛ አድርጎ በስፋት ስልጣናዎች ተሰጥቶ ተጨማሪ ኃይል እንትብል እነዚህ ችግሮችን መቅረፍ ይቻላል። ግን ህብረተሰቡ አሁን እንደዚህ ያን ነገር ችግሮችን ለምሳሌ ቀደም እንዳልከው በባጃጅ አንዳንድ ወንጀሎች የሚፈጸም ከሆነ ህብረተሰቡ የሚያየውን ነገር መጠቆም አለበት። አዎ መተባበር መቻል አለበት። ለምን ከህብረተሰቡ የሚደበቅ ምንም ነገር የለም። ሁሉም ነገር በህብረተሰቡ ውስጥ ነው ያለው። ሌባውም ብትል ሌባ ካለ ህብረተሰቡ ውስጥ ነው። ሁሉም ነገር ያለው ህብረተሰብ ውስጥ ክፍል ውስጥ ነው። ስለዚህ ህብረተሰቡ ተባባሪ መሆን አለበት። እኛም ደግሞ ታች ድረስ ወርደን ከህብረተሰቡ ጋር ለምሳሌ አሁን ኮሚኒቲ ፖሊሲንግ ይባላል አሁን ያንተ ወንጀልን የመከላከል ራሱ ከማህበረሰቡ ያን ነገር አሁን ደግሞ በትራፊኩ መስራት አለበት። የትራፊክ አደጋውን ለመቀነስና ለመከላከል ታች ድረስ ከማህበረሰቡ ማህበረሰብ አቀፍ ታች ድረስ ወርደክ በሰራ አደጋውንም ወንጀሉንም መቀነስ ይቻላል። በትብብር መስራት ይቻላል። በትብብር ሳጅን ኤፍሬም ዋና ሳጅን ኤፍሬም ወንደሰን ያለን ቆይታ በጣም ጥሩ ነው። አድማጮቻችንም እንደወደዱት ተስፋ እናደርጋለን። የተከበራችሁ አድማጮቻችን እየሰማችሁ ያላችሁ ሳምንታዊው የሰላም ጅረት ራዲዮ ፕሮግራማችን ነው። ዛሬ ሰላምና ትራፊክ ምን ይመስላል የሚለውን ከእናንተ ጋር ልንወያይ ወደናል። ሐሳባችሁን አሁንም እንደምትደውሉ ተስፋ እናደርጋለን። 0462206061 ክፍት ነው። ቴክኒኩን በመቆጣጠር ምን ያገዘችን ነው። እስቲ አሁን የትራፊክ አንድ ለትራፊክ እንቅስቃሴ የተሰራ ዜማ እንስማና ተመልሰን ከአድማጮቻችን ጋር እንገናኛለን። መልካም ቆይታ ይሁንላችሁ።
سلام جرات شي راديو برنامجاتين سلام النا ترافيكن رسا غدا درغو زاري كنانت غارا بقطتا يتوياي نغنيالن يزاريو انغداچين بزي غدا حساباتشو لياغارون فقادنيا يونوت وانا ساجين افريم وندسناچو وانا ساجين اهون سي يتقرروت نغرا حسابوش لاي انمتا ترافيكن نا سلام سلام كمامطات انصاري ترافيكن كسكاسي ونو يداسسنا يالنو አሁን በአዋሳ ተመክሮ ወደ ተላዩ የኦሮሚያና የሌሎች ያገሪቷ ክፍል እየተመከሩ ያሉ ቴክኖሎጂዎች መጥቷል የትራፊክ ቁጥጥሩን ለማገዝ አንደኛው ስማርት መናሃሪያ ወይም ስማርት ባስ ስቴሽንስ የሚባል ድሮ ቲኬት በማኑዋል ይቆረጥ የነበረ እዚህ ሲዳማ ክልል ላይ በአብዛኛው ቦታ ላይ በተለይ በቀጥታ ከቢሮ ተቆርጠው በማሽን ታግዘው ሰዎች እንዳይገላቱ ያለው ጫና እንዲቀንስላቸው የሆነበት ነገር አለ። ይህ ቴክኖሎጂ እንግዲህ ትራፊክን የተሳፋሪን እንግልት ከታሪፍ በላይ ያስጫኑ የማጭበርበር የጉዞ ሰዓትን ወዘተርፈ ይቀንሳል ተብሎ ነው የሚገመተውና እንደው ይህ እንዲበረታ እንደ መንግስትም ከዚሁ ከትራፊክ ተቋም ባለሀብቶች የሥራ ፈጠራ ተቋማት በዩኒቨርሲቲዎች እንደዚህ አሁን ምን ቢያደርጉ እነዚህ ጫናዎች ቀንሰን ወደ ሰላም ልናመጣው እንችላለን? እሺ መልካም በርግጥ አሁን እኛም አይተናል በዋሳ ከተማ አሮጌው መናሪያ ውስጥ የነ ተግባራዊ ሆኖ እየተሰራበት ነው ሰፊም ጥቅም ሰጥቶናልኛ አዲሱ መናሪያም ትላንት ከሳጅ ጀምሯል ኦኬ አዲያይ ቢግን ባሮጌው መናሪያ ነው ቀደም ተጀመረው እጅግ በጣም ደስ የሚል ህብረተሰቡን ከታሪፍ በላይ እንዳይቀበለው ከታሪፍ ከወንበር በላይ እንዳይጭን የሚያረግ አንግለተንም የሚያስቀር የኛንም ስራ የሚያቀልል ነው። ታዲያ መንግስት ይሄንን ድጋፍ በማድረግ በዚህ ብቻ ሳይሆን በሀገር አቀፍ ደረጃ ተስፋፍቶ በክልላችንም በየሁሉም መናሃሪያ ላይ ተደራሽነት ቢኖረው ለህብረተሰቡ ለትራንስፖርቱም ዘርፍ ከፍተኛ አስተዋጽኦ ያበረክታል ብዬ አምናለሁ። ስለዚህ መታገዝ ያለበት በዚህ ቴክኖሎጂ እንዲያድግ በሰው ብቻ ምንቆጣጠረው ነገር በቴክኖሎጂም አግዘን እነዚህን ጫናዎች መቀነስ እንችላለን። ሌላው ከዚህ ጋራ ለናነሳው ምንችለው አሁን የሚከሰቱ አደጋዎች ናቸው። አሁን እንደውም ከወባ ቀጥሎ ይመስለኛል አንድ ዳታ ላይ ሳነብ በትራፊክ አደጋ የሰው ህይወት በመንጠቅ አንደኛ ሆኗል። እነዚህ አደጋዎች ይፈጠሩበት የሚችሉት በሁለት ምክንያት ነው ይባላል። አንደኛው የራሱ ካሽከርካሪው የሚመነጭ ነው። ሁለተኛ ተሳፋሪውም እኔ ይሄ እኔ መፍት ነው ወይም እዚህ ደረጃ ነው ማቀው አይደለም። አሁንኛ
ግንዛቤ ማስጨበጥ ማስተማር ቀደም እንዳልከው ኮሚኒቲ ፖሊሲንግ ላይ ማስተማራት ሌሎችም ለምሳሌ ድሮ ትምርት ቤት ተማሪዎች ይመለመሉ ነበር በተለይ ተማሪዎችን በማሻገር መንገድ በማገዝ አረጋውያን እንደዚህ የሚባሉ ነገሮች ነበሩ አሁን እነዚህ አሽከርካሪ ብቃት ማነስ ካለመንጃ ፍቃድ ማሽከርከር ከደረጃ በላይ ማሽከርከር አንዳንዶቹ እንደውም ይባላል ከጋሪ በቀጥታ ወደ ባጃጅ አሁን አብዛኛዎቹ ደግሞ ወደዚህ ወደ የውስጥ ለውስጥ መንገዶች ስለሆነ የሚያሽከረክሩት እነዚህ ነገሮች ሁሉ ፈታኝ ነገሮች የሆኑበት አጋጣሚ እየተፈጠረ ነው ይሄ ትልቅ አደጋ ስጋት የሆነው ነገር እንደው ምናልባት እንዲህ ሰላምን እስኪነሳ እየተከሰሰ ያለው ምን ይደረግ ራሱ እስቲ አሽከርካሪ ውስጥ ተቋማትስ ምን መስራት አለባቸው በመጀመሪያ ደረጃ የመንገድ ትራፊክ አደጋ ሀገራዊ ቅርስታ የሀገራችን የገቢና የወጪ እቃዎች ዝውውር 90% እንዲሁም ለተለያየ ኢኮኖሚያዊና ማህበራዊ ክንውኖች ከሚደረገው የመንገደኞች እንቅስቃሴ 95% ያሉ አገልግሎት የሚያገኝ በመንገድ ትራንስፖርት አማካኝነት ነው። ከዚህ ማቋያ ዋና የሀገራችን የመጓጓዣ አገልግሎት የተሸፈነው በመንገድ ትራንስፖርት ቢሆንም ዘርፉ የሚጠበቅበትን ከመንገድ ትራፊክ አደጋ ስጋት ነጻ እንዲሆን ከማድረግ አቋያ በርካታ ስራዎች እየተሰሩ ቢሆንም የተሰሩ ስራዎች የሚጠበቀውን ያክል ውጤት ማምጣት ባለመቻላቸው ሀገራችን በአለም አቀፍ ደረጃ በቁጥር አነስተኛ ተሽከርካሪዎች ያላት ቢሆንም በአደጋ ብዛት ከሚታወቁ ሀገሮች ተርታ ተሰልፋ እንድትገኝ ሁኔታዎች አስገድደዋል። ትንሽ ተሽከርካሪ ነው ያለው ግን አደጋዎቹ በጣም ከፍተኛ ነው። በዚህም ሰው ሰራሽ አደጋ ሳቢያ ሀገራችን በየአመቱ ከ2500 ሰው በላይ ህይወቱን ያጣል። ከ8000 ሰው በላይ ከባድና ቀላል የአካል ጉዳት ይደርስበታል። ከ500 ሚሊዮን ብር በላይ የንብረት ውድመት ይደርሳል። በአመት የዓለም ጤና ድርጅት እንዳወጣው እንዳጠናው ነው። ይህ ማለት በመንገድ ትራፊክ አደጋ በሀገራችን በአማካኝ በቀን ከ6 እስከ 7 ሰዎች ለሞት ከ21 እስከ 22 የሚሆኑ ሰዎች ከባድና ቀላል የአካል ጉዳት እንደሚደርስባቸው ጥናቶች ያመለክታሉ። ይህን የትራፊክ አደጋ ለደቂቃ ያክል መታገስ ምንችል በቀላሉ ልንከላከለው የምንችለው ጉዳይ ነው። በትግስት ማለት ነው። በትግስት አሽከርካሪው በትግስት ተሳፋሪው እግረኛውም መንገድ ይዞ በሄድ ዜብራ በሌለበት ቦታ ላይ እግረኛው ግራና ቀኝ ለምሳሌ ተሽከርካሪ ከርቀት በሰከንድ ነው አጠገብ የሚደርሰው ማዳመጥ ጆሮን ጥንቃቄ ደግሞ የህይወት አካሉ አርጎ መውሰድ አሽከርካሪውም ደግሞ ከፍጥነት ወሰን በላይ ባያሽከረክር ለምሳሌ ከተማ ክልል ስንት ነው 30 ነው ከዛ በላይ ለምን ፍጥነት ነው አንደኛው ገዳይ ለደቂቃ ፍጥነት ነው ፍጥነትን መገደብ አለበት ሁለተኛ ደግሞ ከተፈቀደለት ጭነት በላይ ለምሳሌ 12 ሰው መጫን ሲገባው 15 ሰው 16 ሰው 17 ሰው ፍሬንም ቢሊዮን ይችላል ከዛ መጠን በላይ ገብቶ እነዚህ ነገሮችን ካሽከርካሪው ከህብረተሰቡ ከኛ ለኛ ደግሞ ሰፊ የግንዛቤ ማስጨበጫ በሃይማኖት ተቋማት በትምህርት ቤት በተለያዩ ዞረም ሰዎች ተሰብስቦ በሚገኙበት አጋጣሚዎች ሰፊ የግንዛቤ ማስጨበጫ ስራ ቢሰራ ሰላማዊ የትራፊክ ፍሰት እንዲኖረው ማድረግ ይቻላል። አው እነኚህ አሁን ቀደም ሲል የተቀሰናቸው ለምሳሌ ያለበቃት ማሽከርከር ለምሳሌ ከደረጃ በታች እንዳልኩ ሆኖ ሳለ ከደረጃቸው በላይ ለምሳሌ አውቶሞቢል የሚያሽከረክር ሰው የህዝብ አንድ ሲያሽከረክርና ያለን በተለይ በዚህ በሶስት እግር ተሽከርካሪ በጣም ብዙ ዳታዎች ማንሳት እንችላለን። እንደው ከነዚህ አንጻርስ አደጋውን ለመቆጣጠር በቀጣቱም ደረጃ ወይም በመቀነስ ደረጃ እናንተ ጋር ያለ ሪፖርትስ? እሺ አመሰግናለሁ። አሁንኛ የሚገርም ከፌደራል መድን ፈንድ አገልግሎትና ከፌደራል ፖሊስ ከክልሉ ፖሊስ ጠቅላይ መምሪያ ትራፊክ ዳይሬክቶሬት ጋር በመተባበር የተቀናጀ ስራ ከመስከረም 3 እስከ ትላንትና እየሰራን ነበር። ከመስከረም 3 ጀምሮ በሲዳማ ክልል በተለያዩ ቦታዎች ዞኖች የከተማ አስተዳደሮች ወረዳዎች ድረስ በመውረድ እጅግ የሚገርም ታዳ ይሄው በተቀናጀ ስራ ስንሰራ ከፍተኛ አደጋ ይደርስባቸው የነበሩት ብዙ ጥፋት ይጠፉ የነበሩት ነገሮች ማስቀረት ይችላል። ለምሳሌ 13795 ተሽከርካሪዎችን ተቆጣጥረናል። ከ13000
የተቀጡ ተሽከርካሪዎች 516 ናቸው። አዎ ለመንግስት ደግሞ በቅራት የተሰበሰበው 283450 ብር ለመንግስት ገቢ ሆኗል። በዚህ በቁጥጥሩ በዚህ በከመስከረም 3 እስከ ትላንትና ድረስ ሚገርም ደግሞ ከአምናው ጋር ስታነጻጽር ቁጥጥሩ ተበቅ ስላለ በተቀናይ ተቀናጀ ስራ ስለሰራን ከአምናው ጋር ስታነጻጽር በ2015 በዚህ አመት ሩብ አመቱ ማለት ነው 40 ነበር የሞት አደጋ ያስከተለው። አሁን 2016 ደግሞ በዚህ በተመሳሳይ ጊዜ ስታነጻጽር 29 ነው የሞት። ጠቅላላ ግን ድምሩን ስደምር አደጋ የደረሰው በአጠቃላይ በአምናው ሩብ አመት በዚህ 136 ነው፣ አሁን ደግሞ 67 ነው። ወደ ፐርሰንት ስትቀንሰው 57.7% አደጋውን የመቀነስ ተችሏል። ተቀንሷል፣ ቀንሰናል አደጋው። ለምንድን ነው ይሄ? በቅንጅት ስለሰራን ነው። ቅንጅታዊ ስራ ስለሰራን ነው። ከፌደራል ከክልሉ መንገድ ትራንስፖርት ከኛ ከክልል ከከተማ ፖሊስ ከወረዳዎችና ከዞኖች ጋር በመተባበር ስለሰራን አደጋው መቀነስ ይችላል። ታዲያ ቀደም እንዳልከው መንጃ ፍቃድ ሳይዙ የሚያሽከረክሩ አጋጥመውናል። ከደረጃ በላይ ቀደም እንዳልከው ከደረጃ በላይ ሲያሽከረክሩ የተገኙት እነሱንም ቀጥተናል። ቀደም እንዳልከው ከደረጃ በላይ እንዳልተፈቀደለት ነው። ስለዚህ አቅሙ የለውም ማለት ነው፣ ብቃቱ የለውም ማለት ነው። ስለዚህ ለምን ለአደጋ መንስኤ ይሆናል? አዎ ካልተግባባው መኪና ጋር ስልጣና በቂ ካልወሰደበት ትክክል። አዎ እነዚህ ችግሮች አሉ። እነዚህን ችግሮች ግን እኛ ጠንክረን በመስራት ህጉን በማስከበር ይሄን ውጤት አምጥተናል። ግን ይሄ ምንድነው? ቀጣይ መሆን አለበት። የተቀናጀው ስራ ቀጣይነት ቢኖር መቀነስ ይቻላል። ሁለተኛ ደግሞ ምንድነው? አሁን ቀደም እንዳልከው ባለ 3 እግር ተሽከርካሪ ላይ የባጃጅ በታክሲ አንድ ነው፣ በዛ ነው የሚያሽከረክሩት። በታክሲ አንድ ይዞ የህዝብ ለንዳቢል እሱ የተማረው እዚህ ጋር ባለ 3 እግር ነው። ያኛው ደግሞ ታክሲ 4 እግር ነው። ምንም ይሄኛው የሞተር ሳይክል ነው፣ ያኛው ግን መኪና ነው። ኦፕሬሽኑም የተለያየ ነው። ስለዚህ በሰው ህይወት መቀለድ ነው፣ በንብረት ላይ መቀለድ ነው፣ በሀገር ሀብት ላይ መቀለድ ነው። ስለዚህ ያንዳንዱ ዜጋ ያንዳንዱ ህብረተሰብ እንደ ቀልድ ማየት የለበትም። ይሄ በኢኮኖሚ በማህበራዊ ትልቅ ተጽኖ ያመጣብን ነው። ተሽከርካሪ የሚመጣው በዶላር ነው፣ ከውጭ ነው የሚመጣው፣ እኛ አይደለም እናመርተው። ሲወድ ማንንም ይጎዳው። መዳይት ምትገዛበትን ሌላ ነገር ምታረግበትን ነው መልሰ እንደገና ያገር ነው ያይቶ። ስለዚህ የሁሉንም ቤት የሚያንኳኳ ነው። ሁላችንም ኃላፊነታችንን መወጣት አለብን። የከሌ ነው የትራፊክ ፖሊሱ ነው የመንገድ ትራንስፖርት ነው እና መባል የለበት። ሁሉም የህብረተሰብ ክፍል ትኩረት ሰጥቶት የትራፊኩን ፍሰት ሰላማዊና ሰላማዊና ፍሰቱ የተሳካ እንዲሆን ለሰላሙ ምራሱን አስተም። ምክንያቱም በሚሊዮን ሰው ከተንቀሳቀሰ ምንም አሁን ያለ ተሽከርካሪ የሚደረግ እንቅስቃሴ ለማብዛኛው ኢትዮጵያ ክልል በተለይ በዚህ በድረ ዘመናዊነት በቃ የተገባበት ነው። ይዞት የሚመጣው ተጽኖና አደጋ ግን አሁን ምናልባት በሌላኛው ጎኑ ሊንሸፍን ያልቻልናቸውን ነገሮች ሁሉ ነው ያጎደለብን ያለው። ሌላው በዚህ ጉዳይ ላይ እንደው ብናነሳ ዋና ሳጅን ይሄ የፉክክር ባህሪያት መሪ ሲይዙ አሁን አብዛኛው ሰው ይሄ ቁጡ የመሆን ሳይገምቱ መተላለፍ ከተገቢው ፍጥነት በላይ የማይታይ መንገድ ወይ መታጠፊያ ላይ ለመቅደም መፎካከርና መንዳት እነኚህ ነገሮች ሁሉ አሁን ከራሱ ከአሽከርካሪው ስነ ባህሪ ጋራ የሚፈጠሩ የሚመጡ ችግሮች ናቸውና ለምንድን ነው ይዛን ያህል መጥን ሰው ችላ የሚለው? በተለይ ደግሞ ይሄ ሰዎች የተሰበሰቡበት አካባቢ ላይ ነውጥ የሚፈጥሩ ክላክሶች፣ ሆስፒታሎች፣ ትምህርት ቤቶች ምልክት እንኳን ተቀምጠው አሁን ፒያሳ አካባቢ አዳሪ ሆስፒታል ጋር ምልክት ተቀምጦ እዛ አካባቢ ያለ የክላክስ ጫጫታ ለነግራችሁ ያው መታቀፍ ስለሆነ እንዴ ምንድን የምን ችግር ነው ይሄ? ራሱ የስልጣና ተቋማት በዚህ ጉዳይ ላይ ሲያስተምሩ ክፍተት አለባቸው ወይስ ከትራፊክ ፖሊስ ማኔጅመንት ጋር የተፈጠረ ክፍተት አለ? አብዛኛውን ጊዜ እነኚህ ፉክክሮችና ክላክስ ነውጥ እንደዚህ ይታያሉ። በትክክል አመሰግናለሁ። ቀደም እንዳልኩ እኮ ነው ቸልተኝነት ነው እንጂ አብዛኛው እንግዲህ ያው እንደምታዩ ሰልጥኖ ነው የሚወጣው አሽከርካሪው፣ የትራፊክ ፖሊሱም ሰልጥኖ ነው የሚወጣው። ሁላችንም አንድ አይነት ስልጠና ነው የምንሰለጥነው። ትራፊክ ፖሊሶች ሁሉ ሰልጥኖ ነው የሚወጡት፣ አሽከርካሪውም ሰልጥኖ ነው የሚወጣው። ግን ምንድነው አሁን የዛን ነገር መፈጸምና አለመፈጸም መፈጸምና አዎ ገብቷል። ትራፊክ ፖሊሱም መፈጸም መቻል አለበት። እነዚህ ነገሮች ለምን ደንብ እንዳይጣሱ ቀድሞ መከላከል አለበት፣ ህግ እንዲከበር ተክቶ መስራት አለበት። አሽከርካሪውም ተምሮ እስከወሰደ ድረስ
لراسو نو تاماني نت تاماني مونا لب مجمعري لراسو نمو ياو أقل جاي كنو النوم يميبان لكرا لا بس أنا يوشكر كارينجي شوفير على لمن ماشكر كارون أوبريشنال سلونا ماشين نمي كراو إيه ي شوفير النت مو ياو كن ديسيبلينو سنة مكبارو بات أم بزونا كروش نمي تايو كتنا نيجي نكرو تايو بزاتا جيك باتام ألوكو جيك باتام تهود تهود نمو يا شو تاماني أزيجاون هداري هوسبيتال كا أزيجا كلاك سات تارج لمن دني تبالو تمرو ألوكو هوسبيتال كابينو همومان ألو كلاك سكارك يربش ألو ያለ የነገረክ እንዴት ታረጋለ አይምሮስ እንዴት ይፈቅድላል ስለዚህ ለሙያ ታማኝ መሆን አለበት ቅን መሆን አለበት አገልጋይነት ስሜት ሊሰማ ይገባል ለምን ህብረተሰቡ ለታገለግል እኮ ነው የወጣው ልክ ትራፊክ ፖሊሱም ህብረተሰቡ ለያገለግል ነው የወጣው አሽከርካሪውም ህብረተሰቡ ለያገለግል ነው የወጣው ሲያገለግልም በዛ ማከል ተጠቃሚ እኮ ነው አሽከርካሪው ተሳፋሪ ሲያንደ ለማለት አሽከርካሪው እንግዲህ ጭኗል ሜዳው የገበይ ምንጭ እኮ ነው ትራፊክ ፖሊሱም መንግስት ይከፍላል ለሙያው ስለዚህ በአግባቡ ነው ማገልገል ያለበት ለሙያው ታማኝ ነው ለሙያው ታማኝ መሆን አለበት ሁለተኛ ደግሞ ምልክትና ማመልከቻዎች አለማቀፍ ናቸው ተመረ ነው እዚህ ጋር አታርግ እዚህ ጋር ለንግዳዎች መንገድ መሪ ነው አሁን ለምሳሌ ወደ ሞያሌ በዚህ መስመር በተሄድ መንገዱን ማጣቀ ሆነ ማንንም ይመራ ምልክት ምልክትና ማመልከቻዎቹ ነው እዚህ ጋር ከርቭ አለ ከርቭ ስለሆነ በ60 ፍጥነት ከጨመርክ ተገለበጣለ ያለ ቁልቁለት አለ ዳገት አለ ጠባይ ጠባብ ድልድይ ያለ ይመራል ይመራል እነዚህ መሪዎችም ናቸው ስለዚህ በዛ መሰረት ነው መመራት ያለበት አሽከርካሪውም እንደገና ሚቆጣጠሩ ማካል ሁለተኛ ደግሞ እነዚህ ደግሞ ክፍተቶችም አሉ። አሁን የምልክትና ማመልከቻ ችግሮች አይተከወነ ደብዘዘው ህብረተሰቦቹ ለህብረተሰቡ ደግሞ ይሄን ግንዛቤ መስጠት አለበት። ይሄ ምልክት ያንተ ነው። አንተን በዚህ መንገድ ለመታደግ የተቀመጠ ነው። እዛ ጋር ምልክትና ማመልከቻ ጣባቂ መሆን አለባቸው። ለምሳሌ እዛ ጋር ምልክቱን ካነሳው ከርቭ ላይ ቤቶች ምን ራስም ይጎዳል ኮራስ ቤትስም ይገባል መኪና ደርሙሶ ይገባል ብዙ ጊዜ እና ያለው ሲኖ ምና አዎ እንደ ሀገርም ኪሳራ ነው በጣም እንጂ በእያነነች ላይ ነው ጉዳት የሚደርሰው ስለዚህ እነዚህ ችግሮች አሉ ግን ሐላፊነት መወጣት ያለበት ራሱ አሽከርካሪው ትራፊክ ፖሊሱም ሁላችንም በቅንጅት የጋራ ሐላፊነታችንን መወጣት አለብን እንደው ዋና ሳጅን ኤፍሬም ወንደሰን ጥሩ ነገር ነው እያነሳን ያለው ጥፋትን ለማረም የጥፋት ማስተካከያ እርምጃ ውስጥ ይወሰዳችሉ እና ብዙ ጊዜ ትራፊኮች ሮጥ ብሎ ሲቀጡና አለ ቅጣት ብቻውን ማስተካከያ መሆን ይችላል ያንተ ምርጫ የትኛው ነው ማስተማር ነው መቅጣት አመሰግናለሁ እንደኔ ነው እንደኔ ቅጣት ብቻ አስተማሪ አይደለም ቅጣት ብቻ አስተማሪ ሊሆንም አይችልም እያስተማርክ እንደውም በድክ ቁጥር ጥፋቶች እየቀነሰ ይላሉ እኔ ያው እንደኔ አሁን የሚገርም ያስተማርኳቸው በሚሄድበት ሰዓት አብዛኛው እኔን እንኳን ከርቀት ሲያይ ጥፋቶችን ያለመንተ ያለመፈጸም ትላንት ያስተማርኩት ለምሳሌ ትላንት ቤልት ሳያስር አስተምረው ዛሬ ቤልት ሳያስር ቢመጣ አልተው አልተማረማ በቃ ስለዚህ ቅጣቱ የሚመጣው ከዛሽ ነገር ማስተማርክ በኋላ ቢሆን አዎ የበለጠ ለመማር ግን አንዳንድ ማታስተምራቸውም አሉ። አዎ ወንጀሉ ነው ሲገኝ አዎ ማታስተምራቸው ቁጣቶች አሉ። ቀይ ማብራት አትለፍ ይያለው ይያየ ማብራትን ጥሶ ቢሄድ ገብቷል አትለፍ ይያለው አይቶ ምን አልባት አንዳንድ ሰው በሆነ ሐሳብ ውስጥ ሆኖ በመናምን የሆነ ያንን ነገር ደግሞ መረዳት መቻል አለበት። ያንን ነገር ግን እኔ በማስተማር አምናለሁ። አዎ ብዙ ጊዜ የምትታወቁም በዛ ነው። እንደውም አንዳንዶቹ ምን አልባት ተገቢ ሆነ አላቅም እንጂ አራዳው ትራፊክ ብዙ ሰው አንተ በስም ነው የሚጠሩ ኤፍሬም እንደዚህ ነው። አይ አለመሰልቸት ይታያል አንተ ላይ ብዙ ጊዜ ስትነ አቁመ እንዲህ ብለ በስርዓት ወርደው ጊዜህን ጨርሰ ነው የምትሰናበተው። ዋና ሳጅን ኤፍሬም ወንደሰን በእውነት ለሰጠኝ እድሜ ለሰጠኝ ጊዜ በኔ በራዲዮ በድርጅታችን ስምና በአድማጮቻችን ስም ከልብ ነው ማመሰግነው። ቢሆን የምትለውን አንድ ነገር እስቲ በመጨረሻ አስተላልፈን። እሺ አመሰግናለሁ። እንግዲህ የመንገድ ትራፊክ አደጋ ሁሉን የህብረተሰብ ክፍል ለጉዳት የሚያዳርግ እንደመሆኑ የመንገድ ትራፊክ ደህንነት ጉዳይ ዘላቂ መፍትሄ እንዲያገኝ ሁሉም የህብረተሰብ ክፍል የሚያሳትፍ መሆን አለበት። ለማለት ዘላቂ መፍትሄ ለማግኘት ማለት ነው። ስለዚህ ህብረተሰቡን የራሱን ኃላፊነት እንዲወጣ እግረኛው በእግረኛ መንገድ ብቻ በሄድ እግረኛ መንገድ በሌለባቸው መንገዶች
የግራ ጠርዙን ይዞ መሄድ ተደራርቦ አለ መሄድ ጆሮና ጆሮን ሁሌ አይኑን ጆሮን ክፍት ማድረግ አለበ በመንገድ ላይ ሲሄድ የሚፈጠር ነገር አይታወቀው እኝን እኝን ነገር ብናረግ ስለመብቱ ደሞ ለመስተርፍ አልጫንም በማለት ከታሪፍ በላይ አልከፍልም በማለት ችግሮች ሲኖሩ ደሞ ለፖሊስ ደውሎ ያሉን ችግሮችን በማሳወቅ ቢተባበርና በአንድነት የትራፊክ አደጋን በሀገራችን ደረጃ በክልላችን ለመቀነስ ጥረን ብንነሳ የሚል መልእክት አለኝ። በጣም ነው ማመሰግነው ባልደረባችንና የህግ አማካሪያችን ደይሞዳለ ያድማጮች ሐሳብ ተቀብሏል እሱን አንዳፍታ እንስማ። አመሰግናለሁ። ብዙ አስተያየት ነው የመጣው አብዛኛዎቹ ተግለል ያሉ ናቸው። ዑመር ሰይድ ከደቡብ ቤንች አያኖ ከዱራሜ ታምሬ ደው ከኮቾሬ አጠቃላይ አስተያየት በጣም ፕሮግራማችሁን እንከታተላለን ብለውኛል። አንድ ከኢንዱስትሪ ፓርክ እዚህ አካባቢ ሰራሉ ያለ ሰው ግን የሆነ ብስጭት አስተላልፏል። ያው ዋና ሳጅን አሁን የሚያወሩውና መሬት ላይ ያለው አንድ አይደለም አይሰራም እንብዙ ጊዜ ትራፊክ ፖሊሶች ትርፍ የጫነ ሰው ያዩ ሰው ሚያየ ዝም ብለው ያልፋሉ አይቀጡም ገንዘብ ይወስዳሉ ነው የሚል ነው። መምር ፈቃዱ በቀለ ከገደው ዞን እንደዚሁ ገደብ አካባቢ ገደብ ወረዳ አደጋ የበዛ ነው ትራፊክ ፖሊስ ከመጠን በላይ የሚጭን የጭነት የሰውም ጭነት ያያየ 50 ብር እየተቀበለ አይቀጣም ያሳልፋል የሚል ነው። ግዛቸው ከጉራጌ አበሽገ እንኳን አደረሳችሁ ለረቻ ብሏል። ኬር ኮሳና በጣም እንትን አርጓል። አንደኛ እኔ በቅርብ ጊዜ ኮሳና ከተማ አዲስ አበባ ሲሄድ ቡታጅራ ጋር ትራፊክ አደጋ ያደረሰበት አንድ ፓስተር ዜና ላይ አይታችኋል። እኛ ጉዳት በየቀኑ እየደረሰብን ነው። ሶስት ክልሎችን ነው ምናቋርጠው አለ። ግን ብዙ ቦታ የትራፊክ ፖሊሶች የሶስቱም ክልሎች አንድ አይነት ባህሪ ነው። ወንበር ይዘው ቁጭ ይላሉ። ከዛ ቁጭ ብሎ ማውጫ አምጣ ይሉታል። ውስጥ ምን ያህል ሰው እንደተጫነ ያዩም ሰውየው መንጃ ፈቃድ ይኑረው ያዩም ይሄ እንትን የሚያደርገው የሹፌሩ ረዳት የሆነች ነገር ጠቅልሎ ከማውጫ ጋር ይወስድና ተመልሶ ይመጣል። መንጃ ፈቃድም ላይኖረው ይችላል የሚላል። ሌላ መጨረሻ ላይ ማለት ያለብኝ ከዲላ ስሜ ይቆይ ብሎ በተለይ ባለስልጣናት ከሹፌሮች እኛ መኪናውን አይተናል እንንዳ ብሎ በጉልበት ያው ይወስዳሉ። ሹፌር ፈርቶ ይሰጣቸዋል። በእነሱ የሚደርስ አደጋ አለ። ይሄንን በደንብ ትከታተሉልን የሚል ነው። እንግዲህ አው ሰዓታችን ገድቦናል። ቆይታችን ብናሰፋ በጣም በወደድን ነበር። ዛሬ ሰማችሁት ሰላምና ትራፊክ የሚል ነው። ውድ ሰላም ጅረት አድማጮቻችን በሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ሳምንት። የሰላም ጅረት የሬዲዮ ፕሮግራም ነው። የሰላም ጅረት የሬዲዮ ፕሮግራም ባቤኔዘር ሰፖርቲንግ ኤንድ ዴቨሎፕመንት አሶሲሽን ግሎባል ፒስ ባንክ ፕሮግራሙ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር ዘወትር እሁድ በዚህ ሰዓት የሚቀርብ ዝግጅት ነው። የሰላም ጅረት